በጣም አንዴት አሰብኩትን ነገር ልንገራችሁ ጋይስ። የሆነች ማቃስ ልጅ አለች እና ፍቅረኛዋ ነው ወደ ስራም የሚወስደኝም የሚያመጣኝም እና በአጋጣሚ የእሷም የኔም የረፍት ሰዓት በአንድ ቀን ነበር እና ከዛ እኔን የኔ ቤት ቅርብ ነው ከእሷ መጀመሪያ እኔን አንስቶ ከዛ እሷን ነው የሚያነሳት እና ከዛ እኔን አንስቶኝ ወደ እሷ ሄደ። እሷን አንስተናት እየመጣ መንገድ ላይ እየነዳ አንድ እጁን ወደኋላ አድርጎ ይነካካታል። እኔን አያፍሩኝም እንዴ ብዬ በጣም ተናደርኩ ጋይስ። እና ከዛ ይነካካታል ሰራ ትላለች። እንዴ ምን አስበው ነው እነዚህ ሰዎች ብዬ እንዴ ያረሸም ነው ቤት አልደርሱም እንዴ ያልኳቸው። ምን ትለኛለች ሲስቱ ላቢስ ብላይ እንዳለችኝ ኦ ማይ ጋድ ጋይስ አይ ካን ብሊቭ እውነትም ፍቅር ወር